አመሰግናለሁ ስለዚህ ዲዲያ መልካም ይባላል የራስምተኛ ክፍል ተማሪ ነኝ እግዚአብሔር በጣም በጣም ብዙ ነገሮች አድርጎልኛል ከብዙ በጥቂቱ ግን እግዚአብሔር እንዴት በትምህርት እንደረዳኝ ትምህርት ቤት ከመግባቴ ከአንደኛ ክፍል ጀምሮ እስካሁን ድረስ ስምንቱንም አመት አንደኛ እየወጣሁ ክላሴ ብቻ ሳይሆን ከትምህርት ቤት ባለፈው አመትም እንዲሁ 99.8 በማምጣት ከትምህርት ቤቴ ከሆል ሴክሽን አንደኛ ወጥቻለሁ ለዚህም እግዚአብሔርን እጅግ አድርጌ አመሰግናለሁ እዚህ ጋር የመጀመሪያው የስኬቴ ምክንያት ብዬ መናገር የምፈልገው እናቴ ከህፃንነታችን ጀምሮ እስካሁን ድረስ ጠዋት ጠዋት የእግዚአብሔርን ቃል ታካፍለናለች። የእግዚአብሔርን ቃል ሳንካፈል ሳናውጅ ኮንፌስ ሳናደርግ እግዚአብሔርን ሳናስቀድም አንወጣም እና የእግዚአብሔርን ቃል ማወጅ በህይወቴ ላይ በጣም ትልቅ ለውጥ አምጥቷል። ያን አንድ ቃል እንይዛለን ያን ቃል ቀኑን ሙሉ ስናውጅ ሳሰላስል በነገሮች ላይ በፈተናዎች ላይ ባጋጠሙ ችግሮች ላይ ስናገር እውላለሁ ማለት ነው እና መጽሐፉ እንደሚለው እግዚአብሔር ቃል ሕያውና የሚሰራ ነው እንደሚለው በሕይወት ሕያውና የሚሰራ እንደሆነ እጅግ አይቼዋለሁ ማለት ነው። በቀጣይም ደግሞ የኢንክሬሽን አስተማሪዎቼ እጅግ አድርጌ ላመሰግን እፈልጋለሁ። በጣም እነሱ ማለት በጣም ብዙ ነገር አስተምረውናል። ስለ እምነት፣ ስለ ፍቅር፣ ስለ ደስታ፣ ስለ ሰላም፣ ስለ ትጋት፣ ስለ ብዙ ብዙ ነገሮች አስተምረውናል። እኔ በግሌ ራሱ ከነሱ ትጋትን ተምሬያለሁ፣ ፍቅርን ተምሬያለሁ፣ በጣም ብዙ ነገሮችን ተምሬያለሁ። እዚህ የሚያስተምሩን እዚህ ሁዱድ ያስተምሩናል። አንድ ሜሞሪ ቨርስ ወይም ምናሰላስለውን ቃል ይሰጡናል። ሳምንቱን ሙሉ እሱን ሳሰላስል እሱን ቃል ሳውጭ ሳምንቱ ያልቃል ማለት ነው። በጣም የኒክሬሽን አስተማሪዎችን ላመሰግናቸው ፈልጋለሁ። በአብዛኛው ጊዜ ትምህርት ቤቴም ጓደኞቼም አስተማሪዎቼም ምን አይነት ያጠናን ስልት ቢኖርሽ ነው ማለት እንዴት ብታጠኚ ነው ምን አይነት መጽሐፍ ብታነቢ ነው ስንት መጽሐፍ ብታነቢ ነው እዚህ ደረጃ ልትደርሺ የቻልሽው ብለው በጣም ብዙዎች አስተማሪዎችም ተማሪዎችም ይጠይቁኛል። የኔ የስኬቴ ሚስጥር ግን ብዙ መጽሐፍ ማንበቤም አይደለም የጥናት ስልቴም አይደለም ብዙ ቆይቼ ብዙ ሰዓት ቁጭ ብዬ ማንበቤም አይደለም። የኔ የስኬቴ ሚስጥር ዋናውና ዋናው እግዚአብሔርና እግዚአብሔር ብቻ ነው። እና ሌላው ደግሞ በዚህ ሁሉ ትጋት በጣም ያስፈልጋል። በእርግጥ እግዚአብሔርን ቃል አነባለሁ፣ አውጃለሁ፣ ዘምራለሁ፣ እጸልያለሁ፣ እዚህ ሁዱድ መጣለሁ። ነገር ግን ያለ ትጋት ይሄ ነገር መሆን አይችልም። እኔ አሁን ተማሪ ነኝ። በተማሪነቴ ለፈተና አዘጋጃለሁ፣ የቤት ስራዎችን በአግባቡ ሰራለሁ፣ ፈተና ሲኖር ለፈተና አጠናለሁ፣ ክላስ ውስጥ እከታተላለሁ። ይሄ ትጋት ነው እና በምናደርጋቸው ነገሮች ሁሉ ትጋት ያስፈልገናል። ሌላኛው ደግሞ መንፈስ ቅዱስ እጅግ ረድቶኛል። እንደ ጓደኛ የሆነ ካጠገቤ መንፈስ ቅዱስ ረድቶኛል። ለምሳሌ በአንድ ፈተና ውስጥ አንድ ጥያቄ ቢከብደኝ መጀመሪያ ሆሊ ስፒሪት ጋይዲንግ ሚ ኢን ዘ ፓዝ ኦፍ ጋድስ ፐርፌክት ዊል ብዬ ጀምራለሁ። ያን ፈተናውን ያን ጥያቄ አልፌ ሄድና ሌላ ጥያቄ ሰራለሁ። ከጨረስኩ በኋላ ፈተናውን መልሼ ያን ጥያቄ ሳይ መንፈስ ቅዱስ ይነግረኛል። ወይ መልሱ እዛው ጥያቄ ላይ ነው፣ ወይ መልሱ ርዕሱ ላይ ነው፣ ወይ ራሱ መንፈስ ቅዱስ መልሱን ይነግረኛል። እና መንፈስ ቅዱስ በማደርጋቸው ፕሬዘንቴሽኖች፣ በፈተናዎቼ፣ በቻሌንጆቼ ሁሉ እንደ ጓደኛ እያገዘኝ እስካሁን አለ እና እግዚአብሔርን እጅግ አድርጌ ለዚህ አመሰግነዋለሁ። በመጨረሻ መናገር የምፈልገው በዙሪያችን አሸናፊዎች ሊኖሩ ይችላሉ። ለምሳሌ ከአንደኛ ክፍል አንደኛ የሚወጡ ልጆች አሉ፣ ከሁለተኛ ክፍል አንደኛ የሚወጡ ልጆች አሉ፣ ከሶስተኛ፣ ከአራተኛ፣ ከአምስተኛ ክፍል አንደኛ የሚወጡ ልጆች አሉ። ነገር ግን ከነሱ ሁሉ የአሸናፊዎች አሸናፊ የአንደኛዎች አንደኛ የሚያደርገን ክርስቶስ በእኛ ውስጥ አለ። መጽሐፉ እንደሚለው በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን እንደሚለው እኔ የአሸናፊዎች አሸናፊ የአንደኛዎች አንደኛ እንደሆነ ያደረገኝ እግዚአብሔር ነውና እግዚአብሔርን እጅግ አድርጌ አመሰግናለሁ።